ወይብላ ቅድስት ማርያም በተመለከተ ቅድም እንደተነገረው በሸገር ሲቲ ሀገረ ስብከት በብፁዕ አቡነ ሳዊሮስ የሚመራ ሀገረ ስብከትን አይመለከተውም። ወደዚህ ወደ አዲስ አበባ የሚመጣበት ሁኔታ ያለ አይመስለኝም። ስለዚህ ይህም ደግሞ በሀገረ ስብከቱ ሙሉ ስልጣን አለው። የት ቦታ መከበር አለበት በሚለው ስልጣኑ የሸገር ሲቲ ሀገረ ስብከት ራሱን እስከቻለ ድረስ አድባራቱ በዛ ስር እስከሆኑ ድረስ የሀገረ ስብከቱ ውሳኔ እንጂ እኛ አይደለም። አዲስ አበባ ሀገረ ስብከትን አይመለከተውም። ባንዲራና ምልክቶችን በተመለከተ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሳችን አርማ አለን። እንደ ኢትዮጵያውያን ደግሞ የሀገሪቱ ባንዲራ አለ። ስለዚህ የሀገር ባንዲራም እንዲያዝ እንፈልጋለን። የራሳችን አርማም ደግሞ እንይዛለን። እኛ በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። ወኪያነኒ ይዜ ያድነን በአርያው በጥምቀት ጥምቀት ምሳሌ ሆኖ አሁን ያድነናል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 21። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች፣ ምዕመናንና ምዕመናት፣ የሰላም አለቃ የዘላለም አባት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንኳን በሰላም ጠብቆ ለ2016 ዓመተ ምሕረት በዓለ ጥምቀት በጤና ደረሰን አደረሳችሁ። የጥምቀት በዓል ነፃነታችን የታወጀበት፣ የዕዳ ደብዳቤያችን የተፋቀበት፣ የባርነት ቀንበር የተሰበረበት፣ የምናፍቀው የእግዚአብሔር ድምፅ የተሰማበት፣ ምስጢረ ሥላሴ የተገለጠበት፣ ልጅነት የምንቀበልበት ጸጋ የተመሰረተበት ከጌታችን መድኃኒታችን ኢየሱስ ክርስቶስ ከ9ኙ አበይት በዓላት መካከል አንዱ በመሆኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በልዩ ድምቀት ይከበራል። ይኸውም በመዲናችን አዲስ አበባ ከተማ የቅዱስ ሲኖዶስ ርዕሰ መንበርና እና ታላቁ አባታችን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት የኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በተገኙበት በጃን ሜዳ ባህረ ጥምቀት የሚከበረው በዓል እንደተጠበቀ ሆኖ በጠቅላላው በከተማ ውስጥ ከ78 ያላነሱ የጥምቀት በዓል ማክበሪያ ስፍራዎች ይገኛሉ። በዚህም መሰረት በዓሉ በተቀናጀ መልኩ ለማስኬድ ሲባል በእያንዳንዱ ክፍለ ከተማ ላይ ግብረ ኃይል በማደራጀት እና ተጠሪነታቸው ለሀገረ ስብከቱ ስራ አስኪያጅ በማድረግ በሰፊው ዝግጅት ተደርጓል። በየባህረ ጥምቀቱም በብዙ ሺህ የሚቆጠሩ ምዕመናን ይሳተፉበታል። ሀገረ ስብከቱም በዓሉ በሰላም እንዲከበር ከሚመለከቱ የመንግስት የጸጥታ አካላት ጋር በዓሉን አስመልክቶ ሰፊ ውይይት ተደርጎ ጥሪ ተደርጎ ጥሩ መግባባት ላይ ተደርሶ ዝግጅቱ ተጠናቋል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ ሰላም የጌታ ድንቅ ስጦታ እንደሆነና ደግሞም ማንም እንዳይወስድብን አጽንተን ልንይዘው የሚያስፈልገን የሁሉም መሰረት ነው። ሰላም ከሌለ በዓላት ማክበር ይቅርና ወጥቶ መግባት፣ ሰርቶ መብላት የማይቻልበት ሁኔታ ሊፈጠር እንደሚችል መገመት ብቻ ሳይሆን ከጥቂት ዓመታት በፊት በተግባር ያየነው መሆኑ ሊዘነጋ አይገባም። ኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ሰላምን በማጥበቅ ረገድ እና ለሰላም ዘብ ከመቆም ቀዳሚ መሆኗ ይታወቃል። ከላይ እንደተገለጸው በሰላም አምላክ የተመሰረተውን እና የተሰጠውን ጸጋ ማስጠበቅ የእያንዳንዱ አማኝ ግዴታ ነው። እንዲሁም የጥምቀት በዓል የአደባባይ በዓል እንደመሆኑ መጠን ሰላም የመጠበቅና የማስጠበቅ ድርሻ በእያንዳንዳችን ላይ እንዳለ በመገንዘብ ሐዋርያዊት፣ ብሔራዊትና ዓለም አቀፋዊት ለሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚመጥን መልኩ በዓሉን ማክበር ያስፈልጋል። ስለሆነም ይህንን በዓል በምናከብርበት ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለንን ሰላም በማንከባከብና በመተግበር ፍጹም ክርስቲያናዊ በሆነ ስነ ምግባርና አካሄድ በዓላችንን ልናከብር ይገባናል። ይህ በእንዲህ እንዳለ አንድ መንፈሳዊ ሰልፋችን ከነአለባበሳችን የጉዞውን ቅደም ተከተል በጠበቀ መልኩ ስርዓተ ቤተ ክርስቲያንን ማዕከል ያደረገ እና ለበዓሉ ጥምቀት የሚሰጥ እንዲሆን፣ ሁለት ወደ ባህረ ጥምቀቱ የሚደረገው ጉዞ
የጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ከልዕልና ወደ ትሕትና መውረዱን የሚያሳይ መንፈሳዊ እሴት ያለበት እንደሆነ የታወቀ በመሆኑ በጉዞው ላይ የሚደረግ እያንዳንዱ ክንውን አስተማሪ ሊሆን ይገባል። ሰልፉም ውበትና መስመር እንዲኖረው ይጠበቃል። በመሆኑም የአምልኮ ስርዓት እየፈጸሙ ዋዛ ፈዛዛ በመከወን የሚደረግ ጉዞ ከቤተ ክርስቲያናችን ቀኖና ጋር ፈጽሞ የሚጣረስ በመሆኑ በተለይ ወጣቶች በዚህ ረገድ ከካህናት አባቶች የሚሰጡ መመሪያዎችን በመቀበል የበዓሉን አከባበር በደመቀ መልኩ ማከናወን እንዲቻል እንዲደረግ። 3. ሰዓትን በተመለከተ ጥር 10 ቀን 2016 ዓ.ም ታቦታተ ምስዋ ከመንበረ ክብር ስለሚነሱበት ሰዓት በወጣው መርሃ ግብር መሰረት ከጠዋቱ 4 ሰዓት ዋዜማ ስብሐት እግዚአብሔር ይቆማል። በማስቀጠል 7 ሰዓት ሲሆን በመላው አዲስ አበባ ቤተ ክርስቲያናት ለ10 ደቂቃ የደወል ድምጽ ይሰማና መነሻ ሰዓት ይሆናል። የጥር 11 የጥምቀት በዓላት፣ የጥር 12 የቃና ዘገሊላ በዓልን በተመለከተም መነሻ ከጠዋቱ 3 ሰዓት እንዲሆንና መዳረሻውን ከ7 እስከ 10 ሰዓት ባለው ጊዜ እንዲሆን እያሳሰብን በዓሉ የትሕትናና የፍቅር እንደመሆኑ መጠን ከኛ የሚጠበቀው ክንውኑን በመፈጸም ለበዓሉ በድምቀት መከበር አስተዋጽኦ ልናደርግ ይገባል። 5. ከልክ ያለፉና በተደጋጋሚ የተስተዋሉ ከስርዓት ውጪ መሆኑ በመሆኑ መልኩ ታቦታቱ ተገቢ ባልሆነ ስፍራዎች ላይ እንዲቆሙ የሚደረገው ልምድ እንዲቆምና ሁሉም በሕግና በስርዓት እንዲመራ። 6. ምዕመናን ራሳቸውን ከውከትና አላስፈላጊ ነገሮች በማራቅ በትዕግስትና በወደ ሰፊነት በዓሉን ማክበር ይገባል። በመጨረሻም በዓለ ጥምቀትን ስናከብር በፍጹም ወንድማዊ ፍቅር የተራቡትን በማብላት፣ የተጠሙትን በማጠጣት፣ የታረዙትን በማልበስ፣ በተለያዩ ምክንያቶች ከቀያቸው የተፈናቀሉ ወገኖችን በመርዳትና በመደገፍ የመድኃኒታችን የኢየሱስ ክርስቶስ ትሕትና አብነት በማድረግ በመተሳሰብና በመደጋገፍ እንዲሆን እናሳስባለን። ወስብሐት ለእግዚአብሔር። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። አሜን። የሚያዙ ባንዲራዎችን በሚመለከት እና የሚለበሱ ልብሶችን በተመለከተ በዓሉን ለየት ለማድረግ የያዝነው ፕሮግራም አለ። ከቤተክርስቲያናችን የተለያዩ አካላት ጋር ከካህናትም ጋራ ከሰንበት ትምህርት ቤትም ከወጣቶችም ጋር እየተነጋገርንበት ያለው ጉዳይ አለ። ልብሳችን ነጭ እንዲሆን ነው ምርጫ። በቤተክርስቲያን የተያዘው አካሄድ ነው፣ የሀገር ባህል ልብስ ማለት ነው። በሀገር ባህል ልብስ ሁሉም ሰው ያለውን ንጹህ ነጭ ልብስ ለብሶ በዓሉን እንዲያከብር ነው። ባለፈው ሳምንት ያደረግነውን የበዓል አከባበር አይታችሁ ከሆነ የአእላፋት ዝማሬን ልክ በዛ አይነት ድምቀት በዓሉን ለማክበር ነው ሀሳባችን። ስለዚህ ከልብስ ጋር የተያያዙ ሌሎች ጥያቄዎች መኖራቸውን እርግጠኛ አይደለሁም። በዓሉ የእኛ ስለሆነ በዓላችን እንዴት እናድምቅ የሚለው ነው የበለጠ የሚያሳስበን። በዓሉ በዚህ መንገድ እንድናደምቀው ተመሳሳይ ቶን እንዲኖረን እንፈልጋለን። ብዙ የሚመለከተንም ሰው ስላለ የሀገር ገጽታም ጭምር የያዘ ስለሆነ በዓሉ ደግሞ በዩኔስኮም የተመዘገበ የዓለም ቅርስ እኛ ለዓለም ያበረከትነውን በዓል ስለሆነ በጣም ሰላማዊ ሆኖ ከለርፉል ሆኖ ኢትዮጵያዊ ከለር ሆኖ እንዲያልፍ እንፈልጋለን። ያ የኢትዮጵያውያንን አለባበስ ባህላዊ አለባበስ የጠበቀ ሆኖ እንዲቀጥል እንፈልጋለን። በዚህ በኩል የሚዲያ ባለሙያዎች በዚህ አይነት ብዛት መገኘታቸው በጣም ጥሩ ነው። ምክንያቱም መልእክቱ በብዛት ለህብረተሰቡ እንዲደርስ በቀሩት ጥቂት ቀናትም ልብሱን የማጠብ የማስተካከል የማዘጋጀት ስራ እንዲሰራ ስለሚያግዘን በጣም ጠቃሚ ነው ብዬ ወስዳለሁ። ብፁዕ አባታችን ባሉበት ከአዲስ አበባ ገዳማትና አድባራት አስተዳዳሪዎች ጋር፣ ከስራ ኃላፊዎች ጋር፣ ከሰባኪያን ወንጌል ጋር፣ ከሰንበት ትምህርት ቤት ኃላፊዎች ጋር በሙሉ ውይይት አድርገን በዚህ አይነት መንገድ በዚህ አይነት አለባበስ ልናከብረው ተስማምተናል። ስለዚህ የጋራ እቅድ ነው። በባንዲራና ምልክቶችን በተመለከተ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሳችን አርማ አለን። እንደ ኢትዮጵያውያን ደግሞ የሀገሪቱ ባንዲራ አለ። ስለዚህ የሀገር ባንዲራም እንዲያዝ እንፈልጋለን። የራሳችን አርማም ደግሞ እንይዛለን። እኛ የኢትዮጵያ ቤተክርስቲያንን የሚወክል በቅዱስ ሲኖዶስ የጸደቀ አርማ ስላለን ሁለቱን ነው የምንይዘው። በዚህ መካከል ምንም ውዝግብ የለም።
ساتتا أكالاتن بتملكتها كساتتا أكالات غارا بترجع جاميسن النجاجر كويتانال زاريم تمرت النجاجرنا ترو مجمع رجيز النجاجرنا ترولا تنبرة بزانج زين اسمه من تاچين بعلو اسكا عون راس ينبرن اللمد تتكمل كاسكا عونو تبعلو تاچين يتشالي يدمك مدرج يمينو اسمه من تاچين انا سومرو زجيت لايناچو ብዙ ህዝብ የሚወጣበት በዓል እንደመሆኑ መጠን በዙ መካከል የሚቀላቀል የሚተነኩስ ሌላም ነገር የወሰደ ሰው ሊኖር ስለሚችል በተቻለ መጠን በመናበብ ስራውን እንደምናስከብረው ጸጥታና ሰላም የማስከበር ስራ የመንግስት ስራ ነው ግን ደግሞ ሰላም እንዲሆን የማስተማርና የማስተባበር ስራም ደግሞ የራሳችን ነው በዓሉም የራሳችን እንደመሆኑ መጠን ሁላችንም በጋራ ሆነን እናከብራለን የሚል መግባባት ላይ አለን ፕሮግራሞቻችን ይታወቃሉ የመንግስት አካላትን ያውቋቸዋል እነሱም ያላቸውን ዝግጅት እናውቃለን ባሉን በተለየ ሁኔታ በተለይ ባለፈው አመም መስከረም ላይ ያከበርነው የመስቀል በዓል ፍጹም ሰላማዊና ጥሩ በዓል ነበር ከዛ የአላፋት ዝማሬን በቅርብ ጊዜ አክብረናል በጣም ፍጹም እና ካለርፉል ነበር ስለዚህ እነዚህን ልምዶች የሚጨምርና ከዚህ ወደ ኋላ የማይመለስን አይነት በዓል ለማክበር እነሱም ዝግጅት አላቸው በሙሉ አቅማቸው ተዘጋጅተዋል የነን ገልጸውልናል እኛም በሙሉ አቅማችን ለፖሊስ የሚያስፈልገውን ትብብር እናደርጋለን የሚያስፈልገንን ትብብር የምናደርግበት የግንኙነት ሰንሰለትን መስርተናል ስለዚህ በትብብር ባሉ ጥሩ ሆኖ ይከበራል የሚል እምነት ነው ያለን ከጸጥታ አካላት አቋያ የተደረገው ዝግጅትና ከኛ ጋር የተደረገው ውይይቶችን በጣም ፍሬያማ በጣም ቀና እስካሁን ድረስ ባለው ሂደታችንም ደግሞ መግባባት የተሞላበት ነው በዚያ አጋጣሚ እንደውም እስካሁን ድረስ እየተገናኘን ያለነው ከከፍተኛ አማራሮቻችን ጋር ስለሆነ ላመሰግናቸው ወዳለው በብፁዕ አባታችንም ስም በቤክሳናችንም ስም በራሴም ስም በጣም እናመሰግናቸው በጥሩ ሁኔታ እየተከናወነ ያለ የባል ዝግጅት ወደ ማጠቃለያው ላይ ደርሰናል ከወይብላ ጋራ የተለየ ውሳኔ አይወሰንም ማን ቤተክርስቲያን ወል ጊዜም ቢሆን ጥምቀት ከቤተክርስቲያን ታወታተ ህጉን አውጥቶ ወንዝ ዳር ሄዶ ከተቻለ ካልተቻለ ደግሞ ከቤተክርስቲያን ውጪ የሚከበር በዓል ነው አሱን አክብሮ በመመለስ ላይ እንደዚህ አይነት ችግሮች እንደነበሩ ይታወቃል እስካሁን ድረስ በዚህ አመት የችግር አይኖርም የሚል እምነት ነው ያለን ነገር ግን እኛ በቀጥታ አይደለም ምን እንቆጣጠር ወይብላ ምክንያቱም ወይብላ ማርያም ቤተክርስቲያን አሁን በዚህ ወቅት በቅዱስ ሲኖዶስ ውሳኔ መሰረት አዲስ የተቋቋመው የሸገር ሀገረ ስብከት ውስጥ ነው ያለችው ሌሎች አጓራባች አብያተ ክርስቲያናትም አሉ የተለየ ባህረ ጥምቀት አዲስ ባህረ ጥምቀት በፊት ያልነበረ ተከልሎ እንደተሰጣቸው ተነግሮናል እንጠይቃለን እኛም በዛ በኩል እዛንም የሚከበረው የሚያስተባብረውም የሸገር ከተማ ሀገረ ስብከት ነው አዲስ ሀገረ ስብከት ነው ለመጀመሪያ ጊዜ ነው ጥምቀትን በዓል የሚያከብረው ነገር ግን ይሄ ሀገረ ስብከት የተቋቋመው በቅዱስ ሲኖዶስ ውሳኔ መሰረት በዛ መሰረት መዋቅሩን ጠብቆ ይከበራል ሰላማዊ በዓል ይሆናል ለዛም በቂ ዝግጅት ይደረጋል የሚል እምነት ነው ያለኝ አመሰግናለሁ ኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት እምነት ተከታዮች በሙሉ በድጋሚ እንኳን አደረሳችሁ ለማለት ፈልጋለሁ እንደተባለው ለበዓሉ ድምቀትና ለበዓሉ ድባብ ማማር እያንዳንዱ ክርስቲያን ኃላፊነት እና ተነሳሽነት ይጠይቃል ብለን እናስባለን ምናልባት ከመንግስት ጸጥታ አካላት ጋር ከፍተኛ ውይይት አድርገናል ዝርዝር ሁኔታዎችን ደግሞ ለዚህ ሚዲያ አስፈላጊ ያልሆኑ ከ ሰባቱ ክፍላተ ከተማ ቤተክህነት ከ260 በላይ ባሉት 44 ገዳማት አስተዳዳሪዎች በዓሉ ስነ ስርዓቱና ድባቡ ምን መምሰል እንዳለበት የሥራ መመሪያ ሰጥተናል የጋራ ውይይትም አድርገናል አጭርና መከወን ያለበትን ብቻ ነው አሁን በመግለጫ መልክ ያቀረብነው እንጂ ሰፊውን ውይይት ከቅድም ከተከስኳቸው አካላት ጋራ ባለድርሻ አካላት ጋር የጋራ ውይይት አድርገን መመሪያም ሰጥተናል በዛ መሰረት ከመንግስት ጸጥታ አካላት ጋር ባለው ሁኔታ የጋራ ውይይት አድርገናል በዓሉ በባለቤትነት የኢትዮጵያ ኦርቶዶክስ ተዋህዶ ተሆን እንጂ በዩኒስኮ የተመዘገበ ስለሆነ የመላው ኢትዮጵያውያን በዓል ስለሆነ መንግስትን በበለጠ ትኩረት አድርጎ ጸጥታውን በማስከበር የበዓሉን ደህንነት በመጠበቅም ከፍተኛ ስራ እየሰራ ነው ያለው ይሄንንም ተነጋግረን ስምምነት ላይ ደርሰናል በአጠቃላይ በዓሉን በተመለከተ ሙሉ ጥንቃቄ አድርገን ጨርሰናል የወይብላ ቅድስት ማርያም በተመለከተ ቀደም ተሰነገረው
بشكر سيتي هاجر سبكت وبسوا أبونا سايروس من مرة راسون جلو براسو بفيليدورو يتبالة دبر مالة فيليدورو كدوس تكلايمانوت ودا مستر بانات عندي بوتان دي كبرو بوتا زغايتو بالو ميكبرو الزابوتانو ودزي ودا دي سابا ميمتابت ونيتا يالا يمسلين سلازي هيم دمو بهاجر سبكتو ሙሉ ስልጣን አለው የት ቦታ መከበር አለበት በሚለው ስልጣኑ የሸገር ሲቲ አግረስብከት ራስን እስከቻለ ድረስ አድባራቱ በዛ ስርስከውን ድረስ ያግረስከቱ ውሳኔ እንጂ እኛ አይደለም አዲስ አበባ አግረስብከትን አይመለከተው በአሉ የጋራ ቢሆንም ባስተዳደር ስራ ግን የዌብላ ቅድስት ማርያምን ይቀጥታ የብዙ አቡነ ሳይሮስ ኃላፊነት ስለሆነ እሳቸው በአሉ ዛቦታ እንዲከበር ያመቻቹ እንደሆነ ሰምተናል ስለዚህ ወደዚህ የመምጣቱ ነገር ዘንድሮ የለም እዛው በበውላ በተዘጋጀላችሁ ቦታ ያከብራሉ የሚለውን እንድታውቁ ፈልጋለሁ በተጨማሪ ባለ ጥምቀትን አስመልክቶ ጠበሉ ከተባረከ በኋላ በካህናቱ ተባርኮ ስራ የቅዳሴ ስነ ስርዓት ከተደረሰ በኋላ የመርጨቱ ስነ ስርዓት የካህናት ብቻና ብቻ ነው መመናን ወይም ደግሞ ወጣቶች በማወቅም ባለማወቅ ባንዳንድ ቦታ እንዲያነስ ነገር እየተስተዋለ ስለሆነ ከዚህ በኋላ ግን በዚህ አመት ይሄን ድምጽ ይሄን መልእክት የሚሰሙ ልጆቻችን ለካህናትና ለካህናት ብቻ ስለሆነ ጸበሉን መርጨት ከዚህ ድርጊት እንድትቆጠቡ ካህናቱም ደግሞ ሄናውቃችሁ ሙሉ ኃላፊነታችሁና ስልጣናችሁን የክነስ ስልጣናችሁን ተጠቅማችሁ መመናንን እንድታጠምቁ በጥምቀቱ በእናንተ ብቻ እንዲሆን በዚህ አጋጣሚ መልእክታችንን ለማስተላለፍ እንፈልጋለን እግዚአብሔር ይስጥልን ያመሰግናለሁ።